አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የቻናሌ ተከታታዮች ህመም ያዘለ ፍቅር ክፍል 4ን እነሆ ዛሬ በሰዊት የፍጹም ከቤቱ መውጣት በጉጉት እየጠበቀች ስለነበር ገና ስታየው ፊቷ በደስታ በራ ቤቴ እዚህ መሆኑን እንዴት አወቀች እውነትም ፍቃዱ እንዳለኝ ያማታል ማለት ነው ጭንቅላቱን ብዙ ጥያቄ እየጠያየቀ ፈራ ተባያለ ሰው መኖሩን ለየት አቅራቢያውን እየቃኘ ተጠጋት ፍጼ አየኸው ቀሚሴን አሁን ትልቅ ሰው መሰልኩ አይደል አለችው እያለች በሁለቱም እጆቿ ቀሚሷን ይዛ እንዴ ቆመችበት እንዴ ዞረች ቀሚሷ ከመርዘሙ የተነሳ ጠርዝ ጠርዙ ከመሬት አፈር ስቧል እንዴ ቤቴን እንዴት ቤቴን አወቅሽው አላት የህመሟን ስሜት ስላላወቀ ድምጹን ለስለስ አድርጎ ነበር ትናንት ወደ ቤት ስትገባ ስከተልህ ነበር ስጠራህ አልሰማኸኝም እንጂ አለችው የጠራሁህ ስለምትራመድ ልደርስብህ አልቻልኩም ትንሽ ስብሰባ ክፍል እንዲያረፍድብን አብረን እንሄድ ብላ እጁን በእጇ ያዘችው ያስለቅቃት አልሞከረም እጇ ይለሰልሳል ተጠጋት ሲሄድ በእያንዳንዱ እርምጃዎች ቤዛዊት እየተቃበችው ልዩ መዓዛ ያለው ሽቶ እያወደው ነበር የአምሮ ሰሞኑን እሷን እያሰበ ስለነበር ባልጠበቀው ሰዓት ከጎኑ ስላገኛት እጇን ከእጁ ጋር ስለተያያዘ አጋጣሚ ሳይሆን እኔና እሷን ሊያገናኝ ከላይ ተጻፈነው አለ ለእሷ ያለውን ስሜት ከዚህ በላይ መቆጣጠር አልቻለም በምንም ሁኔታ ውስጥ ባላውቅም ህመሟም ቢሆን ከጎኗ ልሆን ሊረዳትና ለወዳት በልቡ ቃል ገባ ሳይተዋወቁ ተግባቡ ሳያወሩ አብረው ሆኑ እጅ ለእጅ ተያይዘው ወደ ትምህርት ቤቱ አቅራቢያ ደረሱ የሰዎችን አይን ፈርቶ እጁን ቀስ ብሎ ከሷ እጇ ላይ አለያያቸው ይህን ስታይ ቤዛዊት መሀል መንገድ ላይ ቆመች እንደ ሌሎቹ ሴቶች ስላልሆንኩ ነው አይደል ያልወደድከኝ ስላወቅ ሰው ፊት ከኔ ጋር ላለመታየት ነው ድምጿን ከፍ አድርጋ ነገረችው ከዚህ በፊት አይቷት እንደማያውቅ ፊቷን ተለዋውጧል ተናዳለች ደስ የሚሉት ጉንጮቿ ፍጹም ሆነው ቀልተዋል አይኗ አምባ እንደማቅራር ብሏል እንደዚህም ሆና ውበቷ አልቀነሰም ስሜቷ ወዲያውኑ እንደሚቀያየርም ተረዳት ፍጹም በአብዛኛዎቹ ልብም አሸነፈዋለች ድምጽ እየተንቀጠቀጠ ቤዚ እውነት ንገሬ ካልሽኝ እኔም ሰሞኑን ስላንቺ ሳስብ ነበር አሁንም እጅሽን የለቀቁት ሌሎች አስተማሪዎችና ተማሪዎች አይተው ሌላ ስም እንዲያወጡልን ነው ከክላስ በኋላ እኔ ሰፈር ቅድም የጠበቅሽብኝ ቦታ ጠብቂኝ እናወራለን እሺ ብሏትም አላት በለሰለሰ ድምፅ በእጆቹ ተነካሸዋል ነካ ነካ እያደረገ ይህን ሲላት ወደ መጀመሪያው ደስታዋ ተመለሰች መላፊቷ ፈገግ አለ አይኗን እያየች እወድሃለሁ እሺ የውሃላውን ቀጠሮ እንዲያረሳው አለችውና ቀድማ ወደ ክፍለ መግባት ጥላው ሄደች ፍጹም ምን አይነት የፍቅር ህይወት ውስጥ ሊገባ እንደሚችል እና ስለ ቤዛው የጀርባ ህይወት ሳያጠና ስለሆነ ስለሷ የሰማውን የህመሟን ምንም ሳያጣራ ለእሷ መሸነፍ አልዋጥለታል ነገር ግን ነገሮች እና ሁኔታዎች ሳያስበው እየተለዋወጡ እንዴት ስለሷ ከማሰብ አልፎ መውደድ ውስጥ እንደገባ ግራም የመጋባት ስሜት ውስጥ ሆኖ ወደ ትምህርት ቤቱ ግቢ ዘለቀ
ክፍለ ጊዜውን ደርሶ ለማስተማር የማስተማሪያ መጽሐፎቹን ይዞ ወዲነ የዛው ክፍል ገብቶ ማስተማሩን ጀመረ። በየመሃሉ ከቤዛው ጋር ሲተያዩ እሱ እንደማፈር እያለ እያንዳንድ ቃላቶች በትክክል መጥራት አቅቶት በተደጋጋሚ ለማስተካከል ሲሞክር ከቤዛው በቀር የክፍሉ ተማሪ እንዳለ መሳቅ ጀመሩ። እሱም የቤዛ አይን እንዲተባበለው ሲገባው ቀጥታ አብሯቸው ስቆ በቃ በቃ ትንሽ ዘና ተዝናንተናል አሁን ሁላችንም ወደ ትምህርታችሁ ማስረዳቱ ቀጣለ። ቤዛዊት እሱን ላለማየት ወረቀት ውስጥ መጻፍ ጀመረች። ማስተማሩን ጨርሶ ሲወጣ ተከትላው የጻፈችውን ወረቀት ሰጠችው። ወዲ መምህራ ማራፊያ ገብቶ ቤዛዊት ጻፈችው የሰጠችውን ወረቀት ምን ዲል እንደሚችል ያሰበ ወንበሩ ላይ በፍጥነት ተቀምጦ ሁለት የታጠፈው ወረቀት በጉጉት መግለጽ ጀመረ። ውድ የቻናሌ ተከታታዮች ክፍል 4ን እዚህ ላይ አቆማለሁ። ክፍል 5ን በቅርብ ቀን እየመጣለሁ። እስከዛው ድረስ والسلام عليكم ورحمة الله وبركاته